ከሶስት ቀን በፊት በአብዛኛው የኢትዮጵያ ቦታዎች ከትግራይና ከተወሰኑ ክልሎች በስተቀር ስድስተኛ የተባለው ምርጫ ተካሂዷል። ህወሓት በሰላማዊ መንገድ የመታገሉን አማራጭ አልፈለገምና ምሽግ ውስጥ ሆኖ ኢትዮጵያ ኤርትራና አማራ ወረሩኝ እያለ ጠመንጃውን ይወለውላል። አስር ወር ቢታገስ የትግራይ ህዝብ ከህወሓት ውጪ ማንን ይመርጥ ነበር? ኡን በእነዚህ አስር ወራት ራሱን አደራጅቶ ህወሓትን መገዳደር የሚችል ፓርቲ ትግራይ ውስጥ ሊፈጠር ይችል ነበር? የፖለቲካ ህያሲውና የሰብአዊ መብት ተሟጋቹ ኦሃድ ቤናሚ ከሁሉ ቀድሞ መፍትሄ ማግኘት ያለበት በትግራይ ክልል ከህወሓት መራሹ አማጼ ቡድን ጋር የተጀመረውን ጦርነት የመቋጨት ወይም የማጠናቀቅ ተግባር ሊሆን ይገባል። ምክንያቱም በአንድ በኩል ለዘመናት በጦርነትና ሰው ሰራሽ ችግሮች ሲጠበስ የኖረውን የትግራይ ወገን ህዝብ ፈጥኖ ከችግር ማውጣት ያስፈልጋል። የማህበረሰብ አንቂውና የመብት ተሟጋቹ ንጉስ ወዳጅ ነው። ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሃናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን ጌቶች ነበርን ድሮ ተዋረድን ዘንድሮ በሚል አይለቃልና ድህረ ምርጫ ቀዳሚ ተግባራትን በነካነካ በሚል ርዕስ የደረሱን ሁለት እጅግ ወቅታዊና አነጋጋሪ ጽሁፎችን ይዘን ቀርበናልና በጽሞና ይከታተሉት። እንደተለመደው ቻናላችንን ሼር፣ ሰብስክራይብ፣ ላይክ እና ኮሜንት በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ። ጌቶች ነበርን ድሮ ተዋረድን ዘንድሮ። ቀደም ሹም ባሽን ሜርና ሎሚ ተዋርዲና። ጌቶች ነበርን ድሮ ተዋረድን ዘንድሮ የተለመደ የትግርኛ አባባል ነው። ሰኔ 14 2013 ዓ.ም ላይ ትግራይንና ህወሓትን አለማሰብ አይቻልም። ትግራይ ምርጫ ያልተካሄደባት ክልል ነች። ትግራይ በፖለቲካው ረድፍ ውስጥ ወደ ኋላ ቆማለች። ከአስር ወራት በፊት ምርጫ ካላካሄድኩ ብሎ ህወሓት ከማዕከላዊ መንግስት ጋር የነበረውን ልዩነት የት እንዳደረሰው አንረሳውም። ምርጫውን ባጠናቀቀ ማግስትም 4 ኪሎ ያለው መንግስት ህገወጥ እሱ ህጋዊ መሆኑን ደጋግሞ አወጀ። አድናቂዎቹ፣ ደጋፊዎቹና አንዳንድ እጁ እንዳይጥላቸው የሚሳቀቁ ግለሰቦች የህወሓትን ምርጫ አደነቁ፣ ደገፉ። አንዳንዶች ከመስከረም በኋላ እኔና ዶክተር አብይ እኩል ነን አሉ። ህወሓት ቦዩን ቀዶ ሊፈስበት አልቻለም። 4 ኪሎ ያለው መንግስት ህገወጥ ነው ብሎ ክችች አለ። በብዙዎችም ተመከረ፣ ተሸመገለም። ሀገር በሽማግሌ አትመራም አለ እና የሰሜን እዝ መከላከያ ሰራዊትን እራት ጋብዞ የማወራረጃ ጽዋውን በባሩድ አደረገው። ከሌሎች ክልሎች ቀስሞ ያደራጀው ሳምሪ ወጣቶች ንቅናቄ አገልግሎቱን የማይካድራን ሰላማዊ ሰዎች በመጨፍጨፍ እንዲመረጥ አስደረገ። አግቶ የያዛቸው የመከላከያ አባላት ወንድሞቻችን ላይ ሲኖትራክ ነዳባቸው። እናም ታሪክ ተለወጠ። አሁን ላይ በመንግስት ላይ ዓለም አቀፍ ጫናና ቀባ እየፈጠሩ ያሉት መንግስታት ደፍረው ተደራደሩ ብለው ማዘዝ የተሳናቸው እነዚህ ሶስቱ የመጀመሪያው ሳምንት የህወሓት ድርጊቶች ናቸው። የትላንቱ ጌቶች፣ የዛሬዎቹ አሸባሪዎች የመደራደርን ክብር በብዙ ለቅሶ ቢፈልጓትም ሊያገኟት አልቻሉም። ህወሓት ህጋዊ በሆነበት ክልል ወደ ህገወጥ ወንበዴነት ተቀየረ። ህገወጥ ነው ያለው የአራት ኪሎ መንግስት ስራውን ቀጠለ። ከሶስት ቀን በፊት በአብዛኛው የኢትዮጵያ ቦታዎች ከትግራይና ከተወሰኑ ክልሎች በስተቀር ስድስተኛው የተባለው ምርጫ ተካሂደዋል። ህወሓት በሰላማዊ መንገድ የመታገሉን አማራጭ አልፈለገምና ምሽግ ውስጥ ሆኖ ኢትዮጵያ ኤርትራና አማራ ወረሩኝ እያለ ጠመንጃውን ይወለውላል። አስር ወር ቢታገስ የትግራይ ህዝብ ከህወሓት ውጪ ማንን ይመርጥ ነበረ? አሁን በእነዚህ አስር ወራት ራሱን አደራጅቶ ህወሓትን መገዳደር የሚችል ፓርቲ ትግራይ ውስጥ ሊፈጠር ይችል ነበር? የትግራይ ህዝብ ከህወሓት በላይ የሚመካበት ድርጅት እንዳይኖር ተደርጎ ሁኔታዎች ከተሰሩ ዘመናት ተቆጥሯል። ምናልባትም ከሁሉም ክልሎች በተሻለ ሁኔታ ከፍተኛውን የበላይነት ወንበር ሊያሸንፍ የሚችለው ህወሓት ብቻ ነበር ብንል ማጋነን አይሆንም። ግን አልሆነም። የህወሓት ውድቀት ብዙ ነገር ያስተምረናል። ነገር ግን ከሁሉም በላይ ከዚህ ቀውስ ከፍተኛውን ትምህርት መውሰድ ያለበት የትግራይ ክልል ህዝብና የአመለካከት መሪዎቹ ተጋሩ ሊቃኖቹ ናቸው። ከመቀለ እስከ ጄኔቫ ያሉት ላይስተካከል የተበላሸውን ነገር መቼም መርሳት የለባቸውም። ትግራይን የመከራ ደሴት ያደረጋትን ፓርቲ አሁንም አድናለሁ ብሎ መንደፋደፍ የከፋ ውድቀት ነው። ህወሓት ከሰራቸው ነገሮች የተነሳ ከዚህ በኋላ ወደ ህጋዊነት ለመምጣት የሚችልበት እድል ከዜሮ በታች ነው። እሱን መከተል ደግሞ የውድቀት ውድቀት ነው። ማንም ትግራይ ላይ ዘመቻ ማንሳት የፈለገ አልነበረም።
የጦርነት ከበሮን ሲደልቅ የነበረው ህዋት ብቻ ነው። በርግጥ ህዋት አስቀድሞ ትግራይንና ወያኔን ለማንበርከክ እየተሰራ ነው የሚለውን ፕሮፓጋንዳ ስላጠዋጠዋፈው ይህን ለደጋፊዎቹ ማስረዳት ከባድ ነው። የሰሜን እዝን ሰራዊት ማጥቃቱን እንኳን ሴኮና ዶክተር ደብረጽዮን ነግረውን ጀነራል ጻድቃን ማረጋግጠውልን አሁንም ህዋት ጦርነት አልጀመረም ይሉ ደጋፊዎቹን እናገኛለን። ራሳቸውን ከፕሮፓጋንዳ ሰለባነት ለማዳን ያላቸው አቅም በዘረኝነት በአማራ ጠልነትና ባዱላዊነት ስለተበላ ረዘም ያለ ጊዜ ያስፈልጋቸዋል። ወገኖቻችን ናቸውና ከመታገስ ውጪ ምርጫ የለንም። የል ፖለቲካ ውጤት ውድቀት ነው። ብታሸነፍም አላሸነፍክም፣ ብትሸነፍም አገር ተጎድታ ነው። ህወሓት ቅስቀሳዎቹ ከፌዴራል መንግስት አልፈው ይቺ ሀገር እያለ የማጥላላት ዘመቻውን አጠናክሮታል። አማራ ጠልነትን የፕሮፓጋንዳው አይነተኛ ምሰሶ አድርጎ ሸክሎታል። የትግራይ ህዝብ በኢትዮጵያዊነቱ ተስፋ እንዲቆርጥና በተለይም ከአማራ ህዝብ ጋር ወደማይታረቅ የጥላቻ ምዕራፍ እንዲገባ ተደርጎ የተነገረው ነው። ከጦርነቱ ወያኔን የመስበሩ ስራ የተሳካ ቢሆንም የትግራይን ህዝብ ከእልና የጥላቻ ፖለቲካ አውጥቶ ሰላማዊና ተስፋ የሰነቀ ምዕራፍ ለማስገባት ከባድ ስራና ሰፊ ጊዜ ይጠይቃል። ተጋሩን ከኢትዮጵያና አማራ ጠልነት ለመፈወስ ዋናው ማርከሻው ተቃራኒ የሆነው በጥላቻ ፈንታ ፍቅርን በማግለት ፈንታ ማፍቀርን በመነታረክ ፈንታ ማዳመጥን ትግራይ ላይ የተከሰተውን ቆውስ ለማስወገድ ወይም አንድምታውን ለመቀነስ የተሻለውን ያህል አስተዋጽኦ ማበርከት እና አስፈላጊውን የቁሳቁስና የግብአቶች ድጋፍ ማድረግ ነው። የትግራይ ህዝብ ኢትዮጵያ አገሩ እንጂ ጠላቱ እንዳልሆነች ግልጽ ነው። ሆኖም ግን የታላቋ ትግራይ አቀንቃኞች ህልማቸውን ለማሳካት የተጠቀሙበት ዋንኛውና አይነተኛው መሳሪያቸው ጥላቻ፣ ጥላቻና ጥላቻ ብቻ ነው። በጥላቻ የተወጋን ህዝብ በፍቅር ማሸነፍ ወይም በቅስቀሳ መማረክ ከባድ ነው። ጣባችን ከወያኔ እንጂ ከትግራይ ህዝብ ጋር አይደለም በሚል መንፈስ ከተገቢው የፍቅር ስጦታ ጋር መቅረብ አለበት። የትግራይ ሊቃን ትከሻ ላይ ከፍተኛ ኃላፊነት አለ። ያንድን ለዋላዊት ሀገር ህጋዊ ሰራዊት ላይ ጥቃት አደርሰህና በሲኖትራክ ሄደባቸው ለድርድር መቀመጥ አትችልም። በከንቱ የጉሮ ሸባይ ጭፈራና ፉከራ ራስን እያታለሉ ጊዜ ማራዘሙ ሀገሪቷንም ክልሉንም የበለጠ ከመበደል ውጪ ሌላ አማራጭ የለም። ትግራይ በብዙ ችግሮች ተወጠረችበትና መከራዎች ፋታ በማይሰጡበት በዚህ ቀውጢ ሰዓት ምክር አዘል አስተያየት መስጠቱ ከባድ እንደሆነ ግልጽ ነው። ግን ያስተዋልነውን የማካፈል ግዴታ አለብንና የምንችለውን ያህል መሞከር አለብን። ትግራይ ዛሬ መምረጥ አትችል ይሆናል። ነገር ግን የሁለንተናዊው ቆውስ ድሜ እንዲያጠር የህወሓት መንገድ ከመተላለቅ ውጪ የትም እንደማያስኬድ ተገንዝቦ ሁኔታዎች በአጭር ጊዜ ተለውጦ እንዲታዩ የሁሉም ዜጋ ርብርብና ተሳትፎ ይጠይቃል። የሚሉን የፖለቲካ ህያሲውና የሰብአዊ መብት ተሟጋቹ ኦህድ ቤናሚ ናቸው። ድህረ ምርጫ ቀዳሚ ተግባራትን በነካነካ ስድስተኛው ዙር ብሔራዊ ምርጫ ተካሂዶ ድህረ ምርጫ ተግባራት የሚከናወኑበት ወቅት ላይ ነን። በብዙዎቹ የምርጫ ጣቢያዎች የተናጠል ውጤቶች እየታወቁ ሲሆን በቅርቡ ምርጫ ቦርድ በተጠቃለለ አኳን መረጃዎችን ጠምሮ ሀገራዊ አሸናፊዎችን የሚያሳውቅበት ሁኔታም ይጠበቃል። በዚህ ጊዜ ነው ማንም ያሸንፍ ማን ስለ ሀገራችን ፖለቲካዊና ዲሞክራሲያዊ አካሄድ መነጋገር የሚያስፈልገው። ዋስትና ላለውና አስተማማኝ ለሆነ የፖለቲካ መስተጋብር መዘጋጀትም የሚገባው። እናም እንደ ሀገር በምንገኝበት ወሳኝ ወቅት ህጋዊ ውክልና ያለው መንግስት ሲመሰረት የቅድሚያ የሚሰጣቸውን ተግባራት ለመጠቃቀስ እንሞክራለን። ከሁሉም ቀድሞ መፍትሄ ማግኘት ያለበት በትግራይ ክልል ከህወሓት መራሹ አማጺ ቡድን ጋር የተጀመረውን ጦርነት የመቋጨት ወይም ማጠናቀቅ ተግባር ሊሆን ይገባል። ምክንያቱም በአንድ በኩል ለዘመናት በጦርነትና ሰው ሰራሽ ችግሮች ሲጠበስ የኖረውን የትግራይ ወገን ህዝብ ፈጥኖ ከችግር ማውጣት ያስፈልጋል። ሌሎቹ ትኩረት የሚሹ ቀዳሚ ጉዳዮች ሀገር የሚጸናባቸውና ህዝብን በፍትሐዊነት የሚጠቀምባቸው ህገ መንግስታዊ ማሻሻያ፣ ብሔራዊ ምክክርና እርቅን የመሰሉ ተግባራት ናቸው። ለዚህ ደግሞ ሁሉንም የፖለቲካ ኃይሎችና የህዝብ ወኪሎች ባሳተፈ መንገድ ሀገርን እያስቀደሙ መምከር፣ የህግ የበላይነትን እያከበረ የፖለቲካ መስተጋብር መወጠንና የዲሞክራሲ ተቋማትን ይበልጥ ማጠናከር እጅግ አስፈላጊ ናቸው። በሀገሪቱ የተጀመረውን የዲሞክራሲ ምህዳር ማጠናከርና ሀገረ መንግስቱን በማረጋጋት ወደ ልማት ተጠናክሮ መግባት ያስፈልጋል።
لزیم یه تقویمات نسخانات نقلال تنینت بلوم بکات ما سر دغ بچه سایون بسیط را چواغر اوی ملکندی نورا چو مدرگ متهمان نیبل تندم یا سر دغ مزنجه تای گبم منگست لمر رتوس بچه سایون لال مر رتوس میگله گل آبال ندگه فیو چون بچه سایون بتهش علامت انتفوکا کاریو چون میکاتت هودس هفیمون مینور بطل በመንግስት መዋቅር ደረጃ ብዙ ተነግሮላቸው እስካሁን ዚግ በሚባል ስራ ያልሰሩት የርቅና የወሰን ኮሚሽኖች ያዟቸው ተግባራት የሚጠበቅባቸው ስራ ቀላል አይደለም። በተለይ እንደ ትግራይና አማራ፣ አፋርና አማራ፣ ሶማሌና አፋር፣ ደቡብና ኦሮሚያ፣ አዲስ አበባና ኦሮሚያ፣ ሀረሪና ኦሮሚያ በንጥልጥል ይዟቸው ያሉት የወሰንና የባለቤትነት ጥያቄዎች ፈጣን ወይም አዲስ መፍትሄ ማግኘት አለባቸው። በተለይ እንደ አዲስ አበባ ባሉ ከተሞች የመሬት የገቢዎች የቤትና መሰል ሀብቶች ቅርመት ሙስናና ኢፍትሃዊነት ዜጎችን እያበሳጨ መሆኑን ሳይታለም የተፈታ ነው። አሁን ግን ችግሩን መጋፈጥ ግድ ይላል። በመሰረቱ የህን ሰፊና ብዝሃነት የሞላበት ሀገር ለረጅም ጊዜ መሆነ ለተገደቡ አመታት ለመምራት በተለይም አሁን ባለው ሁኔታ ወሳኝ የሆኑ የሰላምና የደህንነት ተግባራትን ማስቀደም የቅድሚያ ትኩረት ብቻ ነው። በመሆኑ መንግስት የታጠቁ ኃይሎችን ትጥቅ ወደ ማስፈታት ብዙሃኑን ህዝብ ወደ ሰላምና ልማት ፊቱን እንዲያዞር ለማድረግ ዋስትና መስጠት አለበት። ለዚህ ሰፊና ትልቅ አደራ አሁን መሆን እንደቀደሙት ጊዜያት በከክልኝ ለከክል እየተሻሹና እየተወሻሹ መቀጠል አይቻልም። ህዝብ ከትናንት በተሻለ በፍትሃዊነትና በእኩልነት እየተደመጠ ዘላቂ ጥቅሙ ሊረጋገጥለት ይገባል። ይህ ሲሆን ነው የተደከመበት ምርጫ ፍሬም ያፈራው። የሚሉን የማህበረሰብ አንቂውና የመብት ተሟጋቹ ንጉስ ወዳጅና ናቸው። እናንተስ ከላይ በቀረበው ሁለት ረሰ ጉዳዮች ላይ ምን ትላላችሁ? ሐሳብና አስተያየት ካላችሁ በኮሜንት ላይ አጋሩልን። በሌላ መረጃ እስከምንገናኝ ቸር ሰንብቱ።